እዚህ ጋር ፕሮፐርቲ ኦፍ ኢንዲፈረንስ ካርብ የኢንዲፈረንስ ካርብ ፕሮፐርቲዎች አሉ። ኢንዲፈረንስ ካርብ ሃዝ ኔጌቲቭ ስሎፕ አለው ማለት ነው። ዳውንዋርድ እየሄደ ስለሚመጣ ሃቭ ኔጌቲቭ ስሎፕ ዳውንዋርድ ወደ ራይት ሲመጣ ማለት ነው። እዚህ ጋር ስንመለከት እንደዛ ነው። ከዚህኛው ወደዚህኛው እየመጣ ሲሄድ ዳውንዋርድ እየመጣ ነው ማለት ነው። እዚህ ጋር ኢንዲፈረንስ ካርብ መሆን ብንመለከት ወደ ታች እየመጣ ስለሚሄድ ኔጌቲቭ የሆነ ስሎፕ አለው ማለት ነው። እና ምክንያቱም ኢንዲፈረንስ ካርብ ሃዝ ኔጌቲቭ ስሎፕ ቢኮዝ ኦፍ ዘ ኮንሰምፕሽን ሌቨል of one commodity can be increased only by reducing the consumption of the level of another commodity for movement along the indifference curve። እዚህ ጋር ከዚህኛው እዚህ ጋር አለ የሆነ ፖይንት እዚህ ጋር ያለው እዚህ ጋር እንደ ኤግዛምፕል ለማየት ብንሞክር እዚህ ጋር ያለው ሳቲስፋክሽን አለ፣ እዚህ ጋርም አለ ጉድስ ዋን ማለት ነው። እዚህ ጋር የሆነ ኮሞዲቲ አለ፣ እዚህ ጋርም የሆነ ኮሞዲቲ አለ። ከዚህኛው ወደዚህኛው ይሄ ለምሳሌ ኤ ብለን ብንወስድ እዚህ ጋር አር አለ ብለን ብንወስድ ከኤ ወደ አር እየመጣ ሲሄድ ወደዚህኛው እየመጣ ሲሄድ ሌቨል ኦፍ ሳቲስፋክሽን እዚህ ጋር ያለው ስንት ነው? በቁጥር ብንወስድ የተሻለ ቁጥር አለው ማለት ነው። እዚህ ጋር 15 ቢሆን እዚህ ጋር ስንት ይሆናል? 10 ቢሆን እዚህ ጋርም በእንደዚህ አይነት ሁኔታ ይሄ በ2 ቢሆን እዚህ ጋር 3 ቢሆን ስለዚህ ከዚህኛው ወደ ሻለ ነው ማለት ነው። እዚህ ጋር 15 በ2 ነው። 15 በ2 እያገኘ ነው የሚለው። ከዚህ ወደዚህኛው ወደ ታች ሲመጣ 10 እየሆነ ነው የሚሄደው። አንዱን ለማግኘት አንዱን እየታጣ ነው ማለት ነው። ይሄኛው ደግሞ እየጨመረ ነው የሚሄደው፣ ይሄኛው እየቀነሰ ነው። አንዱን ጊቨን አፍ እያደረገ ሌላውን ለማግኘት ይጥራል ማለት ነው ዳውንዋርድ ስንመጣ እና በዛ ኬዝ ነው ኔጌቲቭ ስሎፕ የሆነው። it means the quantity of one goods increase or one commodity increase with the quantity of another remaining constant። ሌላውን ኮንስታንት አድርገን ቶታል ዩቲሊቲ ኢንክሪዝ እያደረገ ነው። በተመሳሳይ በሌላ ደግሞ ሌላውን ኮሞዲቲ እያጣን ስንሄድ ሌላውን ደግሞ ኮንስታንት አድርገን ብንወስድ ቶታል ዩቲሊቲ እዚህ ጋር ምንድነው እየቀነሰ ነው የሚሄደው ማለት ነው። ዲክሪዝ እየሆነ ነው የሚሄደው። ዲክሪዝ እየሆነ ስለሚመጣ በዛ ኬዝ ነው አንደኛው ኢንክሪዝ እየሆነ ይሄዳል፣ ሌላኛው ደግሞ ዲክሪዝ እየሆነ ነው የሚመጣው ማለት ነው። ኢንዲፈረንስ ካርብ ዳን ኖት ኢንተርሴክት ኢች አዘር። ኢንዲፈረንስ ካርብ አንዱ ከአንዱ ጋር ኢንተርሴክት አይሆንም፣ አንዱ ከአንዱ ጋር ክሮስ አይደራረጉም። ምክንያቱም ባዮሌት ያደርጋል። ቅድም ያልነው ትራንሲቲቭ ሩልን ባዮሌት ስለሚያደርግ ያ ደግሞ ባዮሌት ያደርጋል ማለት ተመሳሳይ የሆነ ሌቨል ኦፍ ሳቲስፋክሽን ሳይሆን የተለያዩ ሌቨል ኦፍ ሳቲስፋክሽን ላይ ነው የሚደርሰው ኮሚኒቲው ማለት ነው። ያ ደግሞ በኢንዲፈረንስ ካርብ ወይም በኦርዲናሊቲ ዩቲሊቲ አፕሮች ላይ ማይሆን ነገር ነው ማለት ነው። እና ኢንዲፈረንስ ካርብ ዳዝ ኖት ክሮስ ኢንተር ኢች አዘር፣ አንዱ ከአንዱ ጋር ኢንተርሰክት አይደራረግም ማለት ነው። ይሄኛው ለዛ ኤግዛምፕል ተብሎ ነው የተቀመጠው። እና ሃየር ኢንዲፈረንስ ካርብ always refer to lower one። ከትንንሾቹ ሃየሩ የተሻለ ተመራጭ ይሆናል ማለት ነው። higher level of utility is denoted basket of goods on the higher indifference curve are preferred by rational consumer as they contain more of the two commodities than lower one። የተሻለው ይመረጣል ማለት ነው። higher ኢንዲፈረንስ ካርብ ካለው እና ሎወር ኢንዲፈረንስ ካርብ ካለው የትኛው ነው የተሻለ ዩቲሊቲ የሚያስገኘው? ሃየር ሌቨል ኦፍ ዩቲሊቲ ወይም ሃየር ሌቨል ኦፍ ኢንዲፈረንስ ካርብ ያለው የተሻለ ዩቲሊቲ ያስገኛል ማለት ነው። በዛ ኬዝ ሃየር ሌቨል ኦፍ ዩቲሊቲ ያለው ሞር ተመራጭ ይሆናል ማለት ነው ካሉት ኢንዲፈረንስ ካርቦች። ኢንዲፈረንስ ካርብ አር ኮንቨክስ ቱ ሪጅን።
ኢንዲፈረንስ ካርቭ ኮንቨክስ ነው። ከኦሪጂን እያጣ ወደ ጫፍ እየወጣ ሲሄድ ኮንቨክስ እየፈጠረ ነው የሚሄደው ማለት ቅድም ያየነው ማለት ነው። ይሄኛውም እንደዚህ እየሆነ የሚመጣው እንደዚህ እየሆነ ለኦሪጂኑ ኮንቨክስ እየሆነ ነው የሚሄደው። ኮንቨክስ እና ኮንኬቪቲን አይተናል በፊዚክስ በሌሎች ሰብጀክቶች ማለት ነው። እና ከኦሪጂኑ ኮንቨክስ እየሆነ ነው የሚሄደው። ስሎፕ ኦፍ ዘ ካርቭ ዲክሪዝ አብሶሉት ተርም as we move along the curve from left downward to the right one. This assumption implies that the commodity of the substitution to another on any point on an indifference curve, but not perfect substitute. perfect substitute አይደለም ግን አንዱን ከአንዱ ጋር ስሎፑ ዲክሪዝ እያደረገ ይሄዳል ማለት ኖርማሊ ከዚህኛው ሌላኛው ወደ ታች እየመጣ ሲሄድ ኢንዲፈረንስ ካርቡ ስሎፑ ዲክሪዝ እየሄደ ነው የሚመጣው ከሌፍት ሳይድ ወደ ራይት ሳይድ ሲኬድ ማለት ከዚህኛው በኩል ወደዚህኛው በኩል እና ኖርማሊ የኢንዲፈረንስ ካርቭ ኮንቬክሲቲ ቱ ዘ ኦሪጂን የሚባለው ኮንሰፕት ለመያዝ ሞክሩ እና if the rate at which one commodity can be substituted for another while they keeping the level of satisfaction on the same level of satisfaction ተመሳሳይ ለማድረግ አንዱ በአንዱ substitute መደረግ ማለት ነው ኢንዲፈረንስ ካርቭ የሚባለው if the consumer contain when there was a consumer contain to substitute x for y the rate goes on decreasing as the two goods are assumed to be imperfect substitute. perfect substitute እና imperfect substitute የሚባለው perfect substitute እናያለን። እዚህ ጋር imperfect substitute የሚባለው አንዱ ባንዱ ግቨናፍ እየተደረገ ይሄዳል ሌላኛው ደግሞ ጋይን እየተደረገ ይሄዳል ማለት ነው። marginal substitute x y is the notation of that ይሄኛው ኖርማሊ ይሄኛውን ለመግለጽ ነው እና if we write marginal rate of substitution x y it means that we want to know how much of the x goods can we consume in the willing to give up getting one more unit of y goods. so ይሄኛውን ጋይን ለማድረግ ኤክስን ጋይን ለማድረግ ከዚህኛው ሉዝ እያደረገ ይሄዳል ማለት ነው። ቅድም ካየ ነው ኦሬንጅ አንድ አለ ከዛ ባናና 23 አለ ሶ ሌላኛው ግቨናፍ እየተደረገ ነው ያኛው ደግሞ ጋይን ለማድረግ ሰው ማርጂናል ሬት ኦፍ ሰብስቲቱሽን እየተካ ነው አንዱን በአንዱ እየተተካ ነው የሚሄደው ግን ተመሳሳይ የሆነ ሌቨል ኦፍ ሳቲስፋክሽን ለመድረስ ማለት ነው። it is the negative of the slope of indifference curve at any point for any two commodity x and y ኔጌቲቭ የሆነ ስሎፕ እንዳለው አይተናል ቅድም የy እና y ማለት ነው እና ታንጀንት ላይ ነው to the point ለዛ ፖይንቱ ታንጀንት ነው የሚሄደው እና ይሄኛው ነው ማርጂናል ሬት ኦፍ ሰብስቲቱሽን ኤክስ ዋይ ቼንጅ ኦፍ ዋይ ቼንጅ ኤክስ ይሄ ደግሞ ጊቨን አፍ እየተደረገ ይሄዳል ዋይ ከዛ ጋይን እየተደረገ ይሄዳል ኤክስ ማለት ነው። another marginal rate of substitution refers to the amount of one commodity that an individual is willing to give up to additional unity of another goods while maintaining the same level of satisfaction or remaining the same indifference curve ይሄኛው እንደዚህ አንዱን ከአንዱ ጋር ሰብስቲቱት እያደረግን ይሄዳል ብለን ስንገልጽ ያኛውን ሌቨል ኦፍ ሳቲስፋክሽን መርሳት የሌለብን ነው። ተመሳሳይ የሆነ ሌቨል ኦፍ ሳቲስፋክሽን በዛ ይኖራል ማለት ነው እና ኔጌቲቭ ነው ስሎፑ ሪዲዩስ እያደረገ ነው ወይ ከዛ ግን እየተደረገ ነው የሚመጣው ኤክስ እና ተመሳሳይ ሌቨል ኦፍ ሳቲስፋክሽን እዚህ ጋር በጣም ዋነኛ ነገር ነው። ምክንያቱም አንዱ በአንዱ ይተካ እንጂ ሳቲስፋክሽኑ ትንሽም ቢሆን በሚተካው በሚታጣው ጊቨናፍ በሚደረገውም ተመሳሳይ ነው ማለት ነው እና rational beyond the convexity of the indifference curve is that there is a fall in the willingness to exchange two goods. More and more the goods are traded. A consumer are subjected to willingness to substitute x for y and y for or depending on the amount of x and y your shipper. So አንዱ በአንዱ ሲተካ ያንዱን ቫልዩን እዚህ ጋር ማርጂናል ሬት ኦፍ ሰብስቲቱሽንን ማየት ነው ማለት ነው።
ማርጂናል ሬት ኦፍ ሰብስቲቱሽን ኤክስ እና ዋይ አለ። የቼንጅ ኦፍ ዋይ ለምሳሌ 8 ቢሆን ኔጌቲቭ 8 ከዛ 2 አለ። ማርጂናል ሬት ኦፍ ሰብስቲቱሽን -4 ነው ማለት ነው። ይሄ ማለት ኢንተርፕሬት ለማድረግ እቺ ኔጌቲቭ ስሎፑን ለመግለጽ ነው። ነገር ግን ማርጂናል ሬት ኦፍ ሰብስቲቱሽን 4 ነው ማለት ነው ኖርማሊ። እዚህ ጋር ሌላው ደግሞ በተመሳሳይ 6 እና 3 -6 እና 2 ማለት ነው 3 ነው የሚሆነው። we absolutely value of marginal rate of substitution 3 if the consumer move from point B to C ከB to ወደ 3 እየሄደ ሲሄድ he or she is willing to give up only 6 unit of banana 6 ዩኒትን እየታጣ ይሄዳል። 2 ኦፍ ታይም ለማድረግ 2 ዩኒት ኦፍ ቅድም ባየነው ኤግዛምፕል ማለት ነው 2 ዩኒት ኦፍ ኦሬንጅን ለማግኘት 6 ዩኒት ኦፍ ባናና እየታጣ ነው የሚሰው። ማርጂናል ሬት ኦፍ እቺ 3 የምንለው እያጣን የምንሄድበትን ለመግለጽ ነው 3 ኔጌቲቭ የሆነው። ስለዚህ ቫልዩ ኖርማሊ 3 ነው ማለት ነው። ሃቪንግ ስቲል ሊዝ ባናናን ጊቨን አፍ እያደረገን እንሄዳለን ብለናል። ሶ ሌዝ ባናና እያገኘን ስንሄድ ሞር ኦፍ ኦሬንጅ ካን ቢ አት ዘ ፖይንት ሲ ዘ ኮንሱመር ዊሊንግ ቱ ጊቭ አፕ ኦንሊ 3 ኦፍ ዘ ባናና ኦብታይን ፍሮም ዘ ሴም ኦፍ 2 ሶ ቅድም ያልነው ማለት ነው። ማርጂናል ዩቲሊቲ እና ማርጂናል ሬት ኦፍ ሰብስቲቱሽን እዚህ ጋር እናያለን። ማርጂናል ዩቲሊቲ ምን ብለናል? ተመሳሳይ አዲሽናል ዩቲሊቲ ብለናል። አዲሽናል ኮንሰፕሽንን እያገኘን ስንሄድ አዲሽናል ሌቨል ኦፍ ዩቲሊቲ ምን ተብሎ ነው የሚጠራው? ማርጂናል ሬት ኦፍ ማርጂናል ዩቲሊቲ ይባላል። ሶ ያ ማርጂናል ዩቲሊቲ እንዴት ያለ ነው? the point in this section is to show that the derivation of marginal rate substitution using marginal utility concept in the utility function uxy can be used to measure marginal rate of substitution. utility conception ተጠቅሞ ነው marginal rate of substitution measure የተደረገው። so recall that the marginal rate of substitution measure the slope of indifference curve at a given bundle of goods ካሉ ባንድሎች ወይም ኮምቢኔሽኖች መካከል ካሉ ጉድሶች ኮምቢኔሽን መካከል ማርጂናል ሬት ኦፍ ሰብስቲቱሽንን ማውጣት ማለት ነው። በተመሳሳይ ሌቭል ኦፍ ሰብስቲቱሽን it shows that the rate at which consumer is willing to substitute a small amount of goods for goods X without affecting the level of satisfaction ሰብስቲቱት ማድረግ ማለት ነው። ጉድስ ኤክስን ለጉድስ ዋይ ጉድስ ኤክስ ማለት ነው። እዚህ ጋር ስሞል ቫልዩ ኦፍ ዋይ እያገኘ ይሄዳል፣ ደግሞ ኤክስ ቫልዩ እያገኘ ይሄዳል ማለት ነው። እና when calculating marginal rate of substitution we are moving on the same indifference curve በተመሳሳይ በሆነ indifference curve marginal rate of substitution calculate ስናደርግ there is no change on the level of satisfaction. The consumer gives up one goods and receive another goods to maintain the same level of satisfaction. ያን level of satisfaction ሳያጣ አንዱን እያጣ ነው የሚሄደው፣ ሌላውን እያገኘ ነው የሚሄደው። marginal rate of substitution የማርጂናል ዩቲሊቲ ኮንሰፕሽን ለማለት የተፈለገበት ለዚህ ነው። ማርጂናል ዩቲሊቲ የሚባለው አዲሽናሊ ኮንሱም እያደረገን ስንሄድ ዩቲሊቲ ዲክሪዝ ያደርጋል ወይም ኔጌቲቭ ይሆናል ብለናል። ደግሞ ማርጂናል ሬት ኦፍ ሰብስቲቱሽን የምንለው እንዴት ነው? ሰብስቲቱት ማድረግ ነው አንዱ በአንዱ ማለት ነው። ማርጂናሊ የሚባለው አዲሽናል ብለናል። ማርጂናሊ አዲሽናል ብለናል። ሰብስቲቱት እያደረገን አንዱን በአንዱን ሰብስቲቱት እያደረገን ስንሄድ አንዱ በአንዱ ጊቨን አፍ ይደረጋል። አሁን ለምሳሌ ኤክስ ጊቨን አፍ ይደረጋል፣ ዋይ ደግሞ ጌን ይደረጋል። ለምሳሌ ነው ያልኩት። በዛ ኬዝ ሌቨል ኦፍ ሳቲስፋክሽኑ ኔቨር ቼንጅ። ሌቨል ኦፍ ሳቲስፋክሽን ወይም ቶታል ሌቨል ኦፍ ሳቲስፋክሽኑ የሚቀየር አይደለም። ሶ እሱን ምንድነው ማርጂናል ሬት ኦፍ ሳቲስፋክሽን አዲሽናሊ ሰብስቲቱት እያደረገን ስንሄድ ሌቨል ኦፍ ሳቲስፋክሽኑ ሳይቀየር ሲሄድ ማርጂናል ሬት ኦፍ ሰብስቲቱሽን እንላለን ማለት ነው። ሶ እዚህ ጋር ኔጌቲቭ አሁን ማርጂናል ሬት ኦፍ ኤክስ ዋይ
ሰብስቲቱሽኑ change of y is equals to minus marginal rate of utility x marginal utility y ጋር ተመሳሳይ ነው ማለት ነው ሪሌሽንሺፓቸው። marginal rate of substitution is defined as negative of marginal utility ratio marginal utility ratio ኔጌቲቭ ነው ማለት ነው marginal rate of substitution እዚህ ጋር ያየነው ማለት ነው። note that we have y as a numerator ቺን ማለት ነው y as numerator and x as denominator right side እዚህ ጋር ያለው ማለት ነው left side ላይ ያለው numerator ላይ y አለች and as a denominator on the right hand side the quantity of y ማለት ነው so are equal ከዚህኛው ጋር equal ነው similarly በተመሳሳይ ደግሞ x in the denominator on the left side ቺን x in በdenominator ያለችው በleft side but numerator on the right side እዚህ ጋር ያለው ማለት ነው so it's standard expression that we need to note this ይሄኛው በጣም ኃይለኛ ኢምፕሊኬሽን ነው ማለት ነው ይሄ ማርጂናል ዩቲሊቲ እና ማርጂናል ሬት ኦፍ ሰብስቲቱሽን የአልጀብሪካሊ ወይም ማቴማቲካሊ ሪሌሽንሺፓቸው ነው እና ማርጂናል ሬት ኦፍ ሰብስቲቱሽን the algebraic sign of marginal rate of substitution is negative show that if we want to get more of x than less of goods in order to keep the negative sign shows that the possible trade-off or substitution between the two goods. However, economists often refer to marginal rate of substitution by its absolute value, its positive number. ቅድም ያልነው ማለት ነው so marginal rate of substitution xy marginal utility of x marginal utility of y ጋር ኢኳል ነው ኔጌቲቭ ቫልዩ ቅድም ያልነው ያው ቫልዩን ዲክሪዝ አንዱ ጊቨን አፍ እየተደረገ በሌላው ጌን እየተደረገ የሚሄዱን ለማሳየት ነው እና እዚህ ጋር ስፔሻል ታይፕ ኦፍ ኢንዲፈረንስ ካርቭ የሚባሉት አሉ ስፔሻል ታይፕ ኦፍ ኢንዲፈረንስ ካርቭ ቅድም ፐርፌክትን አይተን ኢምፐርፌክት ነው ያየነው ፐርፌክት የሚባለው እዚህ ጋር አለ ማለት ነው so far we have studied the shape of what we call standard indifference curve standard indifference curve ለማየት ሞክረን ነበር downward slope ሲሄድ convexity to the region እንደሆነ in this situation we have two commodities such as x and y they could substitute one another for a certain but did not their perfect substitute ፐርፌክት አይደለም አንዱ ትንሽ ነው ሌላኛው ደግሞ ትልቅ ነው አንዱ ጊቨን አፍ እየተደረገ ነው አንዱ ጌን እየተደረገ ነው የሚሄደው በስታንዳርድ ኢንዲፈረንስ ካርቭ ቅድም ያየ ነው ማለት ነው ነገር ግን ይሄ ሁሉ ፐርፌክት አይደለም ኢምፐርፌክት ሰብስቲቱሽን there is imperfect substitutability between the two commodities this is not there is the only possible shape for an indifference curve and next we introduce the two additional shape of indifference curve depending on the assumption about the nature of goods we study ስለዚህ ፐርፌክት ሰብስቲቱሽን የሚባለው እና ሰብስቲቱሽን እና ፐርፌክት ኮምፕሊመንት የሚባለውን እናያለን እዚህኛው ጋር ይሄኛው እንዴት ነው ሰብስቲቱት ለማድረግ የፊተኛው ኢምፐርፌክት አንዱ ሉዝ አንዱ ጊቨን አፍ እየተደረገ ነው የሚሄደው እዚህ ጋር ግን እንደዛ አይነት ሁኔታ አይደለም substitution ማለት ነው the goods which can be substituted for one another at a constant rate እዚህ ጋር constant rate ላይ ነው substitute የሚደረገው the goods are essentially the same ጉድሶች especially ተመሳሳይ የሆነ እንትን አላቸው if the two goods commodities are perfect substitute ሲሆን the indifference curve become straight line with negative slope ቅድም ከርብ ነው ያለው አይደለም ስትሬት ላይን አይደለም የቅድሙ ኢምፐርፌክት ሰብስቲቱሽን ማለት ነው ኔጌቲቭ ስሎፕ አለው ግን ፐርፌክት አይደለም ካርብ ኮንቬክሲቲ ያለው ለኦሪጂን ይሄ ግን ስትሬት ላይን ነው ፐርፌክት ሰብስቲቱት ማርጂናል ሬት ፎር ፐርፌክት ሰብስቲቱት ኢዝ ኮንስታንት ማርጂናል ሬት ፎር ፐርፌክት ሰብስቲቱት ኮንስታንት ነው all other matter of the consumer is the total number of goods
A simple example is the case where the consumer faced the choice between blue pen and a black pen። እዚህ ጋር እንደ ምሳሌ ብሉ ፔን እና ብላክ ፔንን ጠቅሷል። For many consumers, it does not matter whether you use the blue pen or black pen. Here, the consumer is willing to trade one black pen for one blue pen and will get the same level of satisfaction. እዚህ ጋር ሰብስቲዩት ሲያደርግ አንድ ብላክ ፔን በአንድ ብሉ ፔን ፋንታ ሰብስቲዩት እያደረገ ተመሳሳይ በሆነ level of satisfaction despite the number of change የቁጥሩ ጉዳይ አይደለም እዚህ ጋር ዋና ሚና ማለት ነው። ግን the rate of exchange remain the same ተመሳሳይ የሆነ ሬት አላቸው። we say that marginal rate of substitution between the two goods remain the same marginal rate of substitution ተመሳሳይ ነው። Indifference curve for perfect substitution of goods are downward sloping straight line downward slope እያደረገ ነው የሚሄደው እዚህ ጋር ሰብስቲቱሽኑ ማለት ነው። እንዲህ ነው። አሁን ይሄ ኢንዲፈረንስ ካርቭ የሆነ ጉድስ እዚህ ጋር ኤ ጉድስ ቢኖር እዚህ ጋር ቢ ጉድስ ቢኖር ኢንዲፈረንስ ካርቭ እዚህ ጋር ፐርፌክት ሰብስቲቱሽን ጋር እንዲህ ነው የሚሄደው ማለት ነው። ስትሬት ላይን ነው። ዳውንዋርድ ነው፣ ስትሬት ላይን ነው። ኔጌቲቭ ስሎፕ ነው። ማርጂናል ሬቱ ኮንስታንት ነው ማለት ነው። በፊተኛው እንዴት ነበር? እንዲህ በሆነው ካርቭ ኮንቬክቲቪቲ እየፈጠረ ነው የሚሄደው ማለት ነው ለኦሪጂኑ። ሶ ይሄኛው ደግሞ ፐርፌክት ሰብስቲቱሽን እንዲህ ነው። however the perfect substitution the rate of እዚህ ጋር ኖርማሊ ቁጥሩ ላይ አይደለም አንድ ሬሽዮ ማለት 2 3 ማለት አይደለም። ነገር ግን remain the same no matter that the number of exchange we assume in order to ቁጥሩ ላይ አይደለም ነገር ግን ፐርፌክትሊ ሰብስቲቱት ይደረጋሉ። ያ ሁኔታው ማለት ነው ሉዝ እና ጌን ሳይደረጉ ያ አማውንቱ በዛኛው አማውንቱ ጌን እና ሉዝ ሳይኖር ቼንጅ ወይም ሰብስቲቱት መደረግ ኤክስቼንጅ መደረጋቸው ነው። እና in order to reflect this constant ስሎፑ ኮንስታንት መሆኑ ነው እዚህ ጋር ኢንዲፈረንስ ካርቭ ስትሬት ላይ የሚሆነው ማለት ነው። ዩቲሊቲ ፋንክሽን እዚህ ጋር ዩቲሊቲ ፋንክሽን ax plus by b እና a ኮንስታንት ነው። ያኛዎቹ ደግሞ ኮሞዲቲዎች ናቸው ወይም ጉድሶች ናቸው በፐርፌክት ሰብስቲቱት። ፐርፌክት ኮምፕሊመንት የሚባሉ አለ ደግሞ these are the goods which to be consumed always jointly constant rate ይሄ ደግሞ በተመሳሳይ ሁኔታ ኮንሱም የሚደረጉ ናቸው እንደ በፊተኛው ሳይሆኑ ተመሳሳይ በሆነ ሁኔታ ኮንሱም ይደረጋሉ። these are the goods which are to be consumed always jointly typically is whether the consumer wear left shoes with the right shoes እዚህ ጋር የግራ ቀኝ ጫማ በቀኝ ተመሳሳይ በሆነ ወይ ነው ኮንሱምድ የሚደረጉ የምናደርጋቸው ማለት ነው። አይለዋወጡም። ያኛውን በአንዱ ሰብስቲቱት እናደርጋለን የምንለው አይደለም። የቀኝ እግርና የግራ እግሩ ማለት ነው። the combination is one by one in this case utility is defined by such combination and having more only the right shoes እዚህ ጋር ዩቲሊቲ ኮምቢኔሽኑ ማለት ነው ሞር በራይት ሹዝ ነገር ግን ያኛውንም ሳይለቅ ማለት ነው keeping the left shoes constantly at one does not change the total satisfaction so እዚህ ጋር ሳቲስፋክሽኑ ቶታሉ አይቀየርም ማለት ነው። ተመሳሳይ በሆነ ሳቲስፋክሽን ራይቱን ተጠቅሞ ለብቱንም ሳይለቅ ማለት ነው። in terms of the shape of the indifference curve we have the new shape due to the assumption of the two goods. If the two commodities are perfect complement, the indifference curve takes the shape of the right angle are indicated in the final B. እና ራይት አንግል ነው የሚፈጥረው ማለት ነው። እዚህ ጋር በሚቀጥለው እናያለን። እና ያኛውን ሳይለቅ ራይት አንግል ነው የሚፈጥረው ማለት ተመሳሳይ የሆነን ሰብስቲቱት ሲደረግ ማለት ነው። አንዱ በአንዱ ይተናነሳሉ ምናምን ሆኖ ሳይሆን አሁን እንዲህ ነው ራይት አንግል ነው የሚፈጥሩት። ይሄኛው ኤ ቢሆን ሹዝ ራይት ሹዝ ቢሆን ይሄኛው ሌፍት ሹዝ ቢሆን ኮሞዲቲያቸው ማለት ነው። እና
ራይት አንግል እየፈጠረ ነው የሚሄደው። እንዲህ ራይት አንግል እየተፈጠረ ነው የሚሄደው እና በዛ ኬዝ ነው ራይት አንግል የተባለው። ሰፖዝ an individual prefer to consume left shoes on the horizontal, right shoes on the vertical axis interfere. Under the perfect composition, under the perfect complement, the goods to be consumed together are free fine proportion and no way to one substitute for another. ተመሳሳይ በሆነ ፕሮፖርሽን ነው የሚሄደው። አንዱ በአንዱ በሌላው መንገድ ሰብስቲቱት ይደረጋሉ የምንልበት አይደለም ማለት ነው። እዚህ ጋር ማርጂናል ሬት ኦፍ ሰብስቲቱሽን 0 ነው። ያኛው ጋር ማርጂናል ሬት ሰብስቲቱሽን በፐርፌክት ሰብስቲቱት ጋር ኮንስታንት ነው አንዱ ከአንዱ ጋር ማለት ነው። ኖ ሰብስቲቱሽን የለም እዚህ ጋር ጉድስ አንዱ በአንዱ ይተካል ምናምን የሚባለው ሳይሆን ተመሳሳይ የሆነ ሌቨል ኦፍ ሳቲስፋክሽን አላቸው። ግን በዛ ላይ ደግሞ አንዱ በአንዱ አይለዋወጡም። ሰብስቲቱሽን የለውም። ማርጂናል ሬት ኦፍ ሰብስቲቱሽን 0 ነው ማለት ነው። The perfect complement, the utility function is utility xy domain ax by እዚህ ጋር ማርጂናል ሬት ኦፍ ሰብስቲቱሽን የለውም ማለት ነው። ኤ ቢ ኮንስታንት ናቸው። ዋይናዊ ፐርፌክት ጉዲሶች ናቸው ማለት ነው። ኢንዲፍረንስ ካርብ ኦፍ the perfect complementary goods ኤል ሼፕ ነው። ቅድም ያልነው አንግል ራይት አንግል ነው ብለናል። ይኸው እዚህ ጋር ሌፍት ሹዝ አለ፣ ራይት ሹዝ አለ። ቅድም ያልነው በዚህኛው ጋር ደግሞ ብላክ ፌን አለ፣ እዚህ ጋር ደግሞ ራይት ፌን አለ፣ ብሉ ፌን አለ እና ተመሳሳይ ሌቨል ኦፍ ሳቲስፋክሽን አላቸው ሁለቱም ማለት ነው። ነገር ግን እዚህ ጋር ራይት ስትሬት ላይን አለ ዳውንዋርድ ስሎፒንግ፣ እዚህ ጋር ስሎፑ እንደዚህ አይነት አይደለም። ፐርፌክት ኮምፕሊት ኤል ሼፕ አለው ላይኑ፣ እዚህ ጋር ስትሬት ላይን ነው የሚሆነው፣ እዚህ ጋር ኤል ሼፕ ራይት አንግል እየፈጠረ ነው የሚሄደው። ማርጂናል ሬት ኦፍ ሰብስቲቱሽን እዚህ ጋር 0 ነው። ማርጂናል ሬት ኦፍ ሰብስቲቱሽን እዚህ ጋር ኮንስታንት ነው አንዱ ከአንዱ ጋር ማለት ነው። እና ማርጂናል ሬት ኦፍ ሰብስቲቱሽን እዚህ ጋር ሰብስቲቱት አይደረግም፣ አንዱ በአንዱ የሚተካ አይደለም። ሁለቱም ሙቹዋሊ ጎዝ ቱጌዘር የሚሆኑት ናቸው። ጆይንትሊ ጎዝ የሚሆኑት ናቸው። ኖት also that the property of indifference curve remain the same under two cases. እዚህ ጋር ኢንዲፈረንስ ካርብ የሚባለው ቅድም ምን ብላል? ሌቨል ኦፍ ሳቲስፋክሽን ነው። ነገር ግን ሁለቱም ጋር ሌቨል ኦፍ ሳቲስፋክሽን ተመሳሳይ የሆነ ነው። ሳቲስፋክሽኑ ቶታል ሳቲስፋክሽን is never changed. Further, the way that an indifference curve is like that always away from the origin, the higher level of satisfaction. ከዚህኛው ኦሪጂን ወደ ላይ እየጨመረ ሌቨል ኦፍ ሳቲስፋክሽን እየጨመረ ሲሄድ ኢንዲፈረንስ ካርብ እየጨመረ ኢንዲፈረንስ ካርብ አንድ ነው እዚህ ጋር 2 3 እያለ ሲሄድ ምንድነው ሃይ ሌቨል ኦፍ ዩቲሊቲን እያገኘ ነው። ሶ ሃይ ሌቨል ኦፍ ኢንዲፈረንስ ካርብ ጌትስ ሃይ ሌቨል ኦፍ ሳቲስፋክሽን ያልነው ለማሳየት ነው ማለት ነው። ሶ ዩቲሊቲ ኢንዲፈረንስ ካርብ እና ዩቲሊቲን አይነጻጸሩም፣ አይጣረሱም ማለት ነው እርስ በርሳቸው። እዚህ ጋርም ተመሳሳይ በሆነ ኢንዲፈረንስ ካርብ ፕሮፐርቲን ይዞ ነው የሚሄደው። upper indifference curve always refer to lower indifference curve ቅድም በአሳብሽኑ ላይ ያለውን እዚህ ጋር አይጣርስም ማለት ነው። for L shaped indifference curve vertex of the indifference curve represents from the right combination እዚህ ጋር vertex እየፈጠረ ነው የሚሄደው L shape ጋር ማለት ነው። እና በእንደዚህ አይነት ሁኔታ ነው ፐርፌክት ኮምፕሊመንት እና ፐርፌክት ሰብስቲቱሽን ማለት ነው። እና እነዚህ ሁለቱ ስፔሻል ታይፕ ኦፍ ኢንዲፈረንስ ካርብ የሚባሉት እነዚህዎች ናቸው። እና ስለዚህ የዛሬውን በዚህ ጋር እንጨርስና ቀጣይ በሌላ ዲቴል እንመጣለን። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ አድርጉ፣ ሼር፣ ኮሜንት አድርጉ። ጥያቄዎች ካላችሁ ስፔሻሊ በኮሜንት ስር ማስቀመጥ ትችላላችሁ። አመሰግናለሁ።